እናስተለን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ሁለታዊ ዜናችን ነው ጀመረ። በለታዊ ዜናችን ከያዝናቸው ጉዳዮች መካከል አበይት ነጥቦችን አስቀድም። በመስራቅ ወለጋ አንገርጉቴ ከተማ በህግ ጥላ ስር ከዋሉ ስረኞች መካከል በርካቶች ተረሽነዋል የሚል አሳዛኝ ዜና ተሰምቷል። ታሳሪዎቹ በማን እንደተረሸኑና የተረሸኑበት ምክንያትም ምን እንደሆነ ታውቋል። ይህንን ድርጊት የተመለከቱ አንዳንድ የመከላከያ ሰራዊት አባላት ታዲያ ለምን ይህ ይፈጸማል በማለት ጥያቄ በማንሳታቸው ምክንያት በነሱ ላይም እርምጃ እንደተወሰደባቸው ተገልጿል። በዜናችን በዝርዝር የምንመለከተው ጉዳይ ነው። የኤርትራ ወታደሮች ከትግራይ ክልል ከተሞች መውጣታቸው ተዘግቧል። የኤርትራ ወታደሮች ለነዋሪው እጃቸውን ያውለበለቡ ከትግራይ ክልል ከተሞች ወጥተበትን ሂደት አስመልክቶም ከአካባቢዎች የተሰማውን መረጃ ይዘናል። ውድ ቤተሰቦቻችን ከነዚህ በተጨማሪም በሸዋ ቀወት ወረዳ የራስ ወጣቶችና የአካባቢው ነዋሪዎች ከፋኖና ከልዩ ኃይሉ ጎን መሰለፋቸውን በማስተዋወቅ ትጥቅ መፍታትን በተመለከተ አቋማቸውን ይፋ ማድረጋቸውም የአፍሪካ ህብረት የተልእኮ ቡድን የፌዴራል ፖሊስ በመቀለ ከተማ ያሉ የመንግስት ተቋማትን የማረካከብ ሂደትን አስፈጸመ መባሉም ከወላይታ ዞን ክልልነት ጋር በተያያዘ ታስሮ የነበሩት የቀድሞ አስተዳዳሪ በጠቅላይ ሚኒስትር አብይ አህመድ አዲስ ሹመት ማግኘታቸውም በኦሮሚያ ክልል ከነዳጅ ድጎማ ጋር በተገናኘ 500 በሚጠጉ አሽከርካሪዎች ላይ እርምጃ እንዲወሰድ ምክንያት ስለሆነ ጉዳይ እንዲሁም ሌሎች በዝርዝር የምንመለከታቸውን ጉዳዮች በዜናችን አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉና የደወል ምልክቷንም እንድትጫኑ በአክብሮት ጋበዝን። አብራችሁን ስለምትሆኑ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። የኢትዮጵያ ኤሌክትሪክ ኃይል በሰሜኑ ጦርነት ሳቢያ ኤሌክትሪክ ኃይል ተቋርጦባቸው የቆዩት አድርቃይ፣ ንጥጮ፣ ማይጸብሪና ራማ ከተሞች ትላንት ኤሌክትሪክ ኃይል ማግኘታቸውን ገልጿል። አድርቃይ ኃይልን ያገኘችው ከሽራይ ኃይል ማስተላለፊያ ሲሆን እንቅጮ፣ ራማና ማይጸብሪ ደግሞ ከአድዋና የሽራይ ኃይል ማስተላለፊያ ኤሌክትሪክ እንዳገኙ ነው ኩባንያው የገለጸው። ከተሞቹ ኃይል ያገኙት በመካከለኛ ዝቅተኛ ኤሌክትሪክ መስመሮች ላይ የጥገና ስራ መከናወኑን ተከትሎ እንደሆነ የኢትዮጵያ ኤሌክትሪክ አገልግሎት ገልጿል። የሰላም ስምምነቱን ተከትሎ 169000 ሜትሪክ ቶን ሰብአዊ ድጋፍ ወደ ሰሜን ኢትዮጵያ ተልኳል ተባለም። ጦርነት በነበረባቸው ሶስቱ ክልሎች 8.4 ሚሊዮን የሚደርሱ ዜጎች የዕለት ደራሽ እርዳታ እንደሚያስፈልጋቸውም ተገልጿል። በፌዴራል መንግስትና በተነግ መካከለ የተደረሰውን የሰላም ስምምነት ተከትሎ 169000 ሜትሪክ ቶን ሰብአዊ ድጋፍ ወደ ትግራይ፣ አማራና አፋር ክልሎች ተልኳል ሲል የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስተውቋል። 879000 ሊትር ነዳጅም ወደ ትግራይ ክልል እንዲጓጓዝ ተደርጓል ነው የተባለው። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም በሰጡት መግለጫም በመጀመሪያው ዙር 141671 ሜትሪክ ቶን እህል ወደ ክልሎች መላኩን ተናግረዋል። ከዚህ ውስጥ 88000 ሜትሪክ ቶን በላይ እህል ወደ ትግራይ፣ 41000 ሜትሪክ ቶን ወደ አማራ እንዲሁም 12000 ሜትሪክ ቶን በላይ ወደ አፋር ክልል ተልኳል ነው የተባለው። በዚህም በመጀመሪያው ዙር መድረስ የሚገባው የሰብአዊ ድጋፍ ሙሉ በሙሉ ማድረስ ተችሏል ነው የሚሉት ኮሚሽነሩ። ካለፈው ሳምንት ጀምሮ የሁለተኛው ዙር ሰብአዊ ድጋፍ የማድረስ ስራ መጀመሩንም ኮሚሽነሩ ጠቁመዋል። እስካሁን ድረስ ወደ ትግራይ ክልል 25000 ሜትሪክ ቶን፣ ወደ አማራ ክልል 2000 ሜትሪክ ቶን እንዲሁም ለአፋር ደግሞ 1000 ሜትሪክ ቶን በላይ ሰብአዊ እርዳታ ተልኳል ነው የተባለው። ይህም በሁለተኛው ዙር እንዲደርስ የሚጠበቀውን ሰብአዊ እርዳታ 20% ይሸፍናል ማለታቸውን ይፕድ ዘግቧል። በአሁኑ ጊዜ በሶስቱም ክልሎች 8.4 ሚሊዮን የሚጠጉ ዜጎች የዕለት ደራሽ እርዳታ እንደሚፈልጉም በመግለጫው ተነግሯል። በኦሮሚያ ክልል የነዳጅ ድጎማው ለሶስተኛ ወገን በስፋት ተላልፎ እየተሸጠ ነው ተብሏል። በኦሮሚያ ክልል የነዳጅ ድጎማው ለሶስተኛ ወገን በስፋት ተላልፎ እየተሸጠ ነው የተባለ ሲሆን በዚህም ክልሉ በድጎማ የገዙትን ነዳጅ ለሶስተኛ ወገን አሳልፎ ሸጠዋል ባላቸው ወደ 500 በሚጠጉ አሽከርካሪዎች ላይ እርምጃ ወስዷል ሲል ሸገር ኤፍኤም ዘግቧል። አሽከርካሪዎቹ ነዳጁን ከሸጡ በኋላ በየአካባቢው መኪኖቻቸውን አቁመው ይውላሉም ነው የተባለው። አቶ ዳጋቱ ኩምቤ የሰነዶች ማረጋገጫና መዝገብ አገልግሎት ዋና ዳይሬክተር በመሆን ተሾሙ። የቀድሞው የወላይታ ዞን ዋና አስተዳዳሪ ዳጋቱ ኩምቤ የኢፌድሪ የሰነዶች ማረጋገጫና መዝገብ አገልግሎት ዋና ዳይሬክተር በመሆን በጠቅላይ ሚኒስትር አብይ አህመድ መሾማቸው ተዘግቧል። ዳጋቱ ኩምቤ ከታህሳስ 19 ቀን 2015 ዓ.ም ጀምሮ የባለስልጣኑ ዋና ዳይሬክተር ሆነው እንዲመሩ መሾማቸው ታውቋል። በወላይታ ዞን ከሚነሳው በክልልነት የመደራጀት ጥያቄ ጋር ተያይዞ ህገ መንግስታዊ ስርዓትን በኃይል መናድ የሚል ክስ ተለጥፎባቸው በወንጀል ተጠርጥረው ለእስር ተዳርገው የነበሩት ዳጋቱ ኩምቤ በፍርድ ቤት ነጻ ተብለው ከእስር መለቀቃቸው ይታወሳል።
የፌደራል ፖሊስ መቀለ ገብቶ የፌደራል ተቋማትን ተረክቧል ተብሏል። መከላከያም ጫፍ ላይ ደርሷል የሚል ርምጃ ተሰምቷል። ከትግራይ ታጣቂዎች ጋር ክክብ ይደረጋል ተብሎ እየተጠበቀ መሆኑም ተገልጿል። የሰላም ሂደቱ አካል ነው የተባለው ውይይት ለማድረግ ኦሊሴ ጉኖባሳንጆና ኡሁሩ ኬንያታን ጨምሮ የተለያዩ አምባሳደሮች፣ ወታደራዊ አመራሮች እንዲሁም ሌሎች ትላንት መቀለ መግባታቸው ይታወቃል። መቀለ እየተካሄደ በሚገኘው ዝግጅት የ32 ሀገራት ተቋማት አምባሳደሮች፣ የኢጋድ፣ የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት ተወካዮች፣ የኢትዮጵያ መንግስት ሲቪልና ወታደራዊ ከፍተኛ አመራሮችም እንዲሁ አብረው ተሳትፈዋል። ትላንት የፌዴራል ፖሊስ መቀለ መግባቱ ተገልጿል። በቀጣይ ከትግራይ ኃይሎችም ጋር ርክክብ ያደርጋል ተብሎ ነበር የተነገረው። ከዚህ በተጨማሪም በተደረሰው ስምምነት መሰረት የኢትዮጵያ መከላከያ ሰራዊት አባላት ከመቀለ በቅርብ ርቀት ወዳለችው አጉላ ከተማ መግባታቸውን የትግራይ ክልል ከፍተኛ ባለስልጣን ገልጸውልኛል ሲል ዶች ቬሌ መዘገቡ ይታወሳል። የአፍሪካ ህብረት የተልእኮ ቡድን ታዲያ የፌዴራል ፖሊስ በመቀለ ከተማ ያሉ የመንግስት ተቋማትን የማረካከብ ሂደቱን አስፈጽሟል ነው የተባለው። በአፍሪካ ህብረት ስር የሰላም ስምምነቱን የሚቆጣጠር የሚያረጋግጥና የሚያስከብር የተልእኮ ቡድን በትላንትናው ዕለት ተቋቁሟል። የኬንያ፣ የናይጄሪያና የደቡብ አፍሪካ ወታደራዊ አመራሮች ደግሞ የተልእኮ ቡድኑ አባላት ሆነው ተመድበዋል። የአፍሪካ ህብረት የታዛቢ ቡድን በሰላም ስምምነቱ የተጠቀሱ ነጥቦች ተፈጻሚነታቸውን ለማረጋገጥ በትላንትናው ዕለት መቀለ መግባቱ ይታወቃል። ከዚህ በኋላም በአፍሪካ ህብረት ስር የሰላም ስምምነቱን የሚቆጣጠር የሚያረጋግጥና የሚያስከብር የተልእኮ ቡድን ሶስት አባላት እንዳሉትና በሰላም ስምምነቱ መሰረትም የሲቪልና ወታደራዊ ስምምነቱን አፈጻጸም የሚከታተል መሆኑን የተዘገበው የተልእኮ ቡድኑ አባላትም ሜጀር ጄኔራል ራዲና ስቴፈን ከኬንያ፣ ኮሎኔል ሩፋይ ኡመር ማይሪጋ ከናይጄሪያ እንዲሁም ኮሎኔል ቴፎ ሰኮል ከደቡብ አፍሪካ ተሰይመዋል። አባላቱ በትላንትናው ዕለት የፌዴራል ፖሊስ በመቀለ ከተማ ያሉ የመንግስት ተቋማትን የማረካከብ ሂደትን ማስፈጸማቸውም ተነግሯል። በዚህ ወቅት የተልእኮ ቡድኑ ኃላፊ ሜጀር ጄኔራል ራዲና ስቴፈን የሰላም ስምምነቱን አፈጻጸም ለመረዳት ጠቃሚ መንገድ ነው ማለታቸውን ኢዜአ ዘግቧል። የኢትዮጵያ ፌዴራል ፖሊስ በሀገሪቱ ህገ መንግስት መሰረት በፌዴራል መንግስት የሚተዳደሩ ተቋማትን ለመጠበቅ ነው በትላንትናው ዕለት መቀለ የገባውም። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ከቀናት በፊት በትዊተር ገጻቸው ላይ ባሰፈሩ ጽሁፍ በሁለተኛው የናይሮቢ የሰላም ስምምነት መሰረት ትህነግ የታጠቃቸው ከባባድ የጦር መሳሪያዎችን ለመንግስት የማስረከብ ስራ እስከ ሐሙስ ይከናወናል ሲሉ መግለጻቸው ይታወሳል። በሸዋ ቀወት ወረዳ የራሳ ወጣቶችና የአካባቢው ነዋሪዎች ከፋኖ ጎን መሰለፋቸውን አስታወቁም። በሸዋ ቀወት ወረዳ የራሳ ወጣቶችና የአካባቢው ነዋሪዎች ምንጊዜም ቢሆን ከፋኖና ከአማራ ልዩ ኃይል ጎን እንደሚሰለፉ አስታውቀዋል። የአካባቢው ወጣቶችና ማህበረሰቡ ዛሬ ታህሳስ 21 ቀን 2015 ዓ.ም የድጋፍ ሰልፍ በማድረግ ነው አቋማቸውን ያስታወቁት። በተደረገው ሰላማዊ ሰልፍ ላይም በግፍ እስር ላይ ለሚገኘው ለአማራ ህዝባዊ ኃይል ፋኖ ዋና አዛዥ አርበኛ ዘመነ ካሴ፣ ለምስራቅ አማራ ፋኖ ዋና አዛዥ ለፋኖ ምሬ ወዳጆ እና ለሌሎችም ያላቸውን አክብሮትና አጋርነት ገልጸዋል። ጠቅላይ ሚኒስትሩ ከሰሞኑ አማራ ሸኔ ሲሉ ያደረጉትን ንግግርም ዘር እያጠፋ ላለውና ነገንና ትውልድን ከማያስበው ከኦነግ ሸኔ ጋር ለማመሳሰል የሄዱበትን መንገድ አማራ ሸኔ የለውም፣ የኦህዴድ ብልጽግና የሸኔ ምሽግ ነው፣ ሸኔው የኦህዴድ ብልጽግና ነው፣ አካሄዱም አጉላቻ ፍለጋ ነው ብለውታል። የአማራ ልዩ ኃይልም ሆነ ፋኖ ከአማራ አብራክ የወጡ የአንድ እናት ልጆች ስለመሆናቸው እንዲሁም ፋኖ ትጥቅ እንደማይፈታ በሰልፉ ላይ ተናግረዋል። የማይናወጥ ድጋፋቸውንም ገልጸዋል ነው የተባለው። የትግሉ ምልክት የሆኑ ግለሰቦች ግለሰቦች የሚባሉ ሳይሆኑ ራሱ ትግሉ ናቸው ይሉናል የታሪክ ተመራማሪው ልጅ ተድላ መላኩ ወረደም። ለመስከረም አበራ ድምፅ መሆን የግለሰብ ትግል የሚመስላቸው ሞኞች ካሉ ልብ ይበሉ ያሉት ልጅ ተድላ መላኩ መስከረም የታሰረችው ግለሰብ ስለሆነች እንዳልሆነ የህዝብን ጉዳይ ጉዳይ ብላ ድምፅ ስለሆነችና የክፉዎችን ሴራና ግፍ በማጋለጥ የምስኪኖች ደም ፍትህ እንዲያገኝ በራሷ የግለሰብ ምቾትና ደህንነት ላይ ፈርዳ ለህዝብና ለምስኪኖች ድምፅ ስለሆነች መታሰሯን ገልጸዋል። ህዝብ በተራው ለእርሷ ድምፅ የመሆን ግዴታም ኃላፊነትም እንዳለበትም አንስተዋል። የትግሉ ምልክት የሆኑ ግለሰቦች ግለሰቦች የሚባሉ ሳይሆኑ ራሱ ትግሉ ናቸው፣ እነርሱ ሲታፈኑ የሚታገለው ትግሉ ነውም ሲሉ ልጅ ተድላ መላኩ ወረደ በማህበራዊ ትስስር ገጻቸው ላይ መስከረም አበራን በተመለከተ አስነብበዋል። መምህርትና ጋዜጠኛ መስከረም አበራም
تاساس آرات کن هولت شازرام مستعمرت مهرت بعد دیس هوا با بطلم دو های هولت به میبالو آکبابی به برکات پلیس وشنه ده نتوش تیزا و در مکسیکو فدرال پلیس ونجل مر برکات و سرش بحالم اسکاون رس به اثر لندال لچ تاوکال مسکرم به تلانت نولتم فرد بیت کربین بر بیهونم چلو تو یه سبات کنی یکی زیگت رو فقدوال بزی مسرت ممرت نگایز دنیان دیومی پولیتکات انتان مسکرم آبرم یه فتاچن هموز تاساس های سبات کن هولت شازرام مستعمرت مهرت کرف فدرال ساتلی فرد بیت اند تکرب تلویچ قدر رو تسد تواتل به حرکت مام مبرات اگل گلو تالا منورو به محبر سبوهی و تلی مسکل کل مفتر و تنگروال جسمینو تورنت مدفوت اباسا کاسر فباچو اکبابیو چاندو یه حرکت مانو مهم منکوان یه هارا کبابی که تورنتو نزا کهونا اندامت بی گودرم که هارا، هارو، دره روکا، چفرالو که تموشکن اسکاون رس بچ ادلا موستنده می گنیو یا کبابی نواریوش گل زوال. یه می تتاوهان کوال مگنیت برکاتا کلومیتر ناکوارتو یه می گوازو مهونو نا ماننم گن زور بلو لیا چوندال چالنو یا کبابی نواریوش نگروین سیل زهاب شایزه گبوم. یه هارا که تماس دادار که برات سبیت تو آتو سبوش نیز از کفیدرال یه الکتریک اگل گلو تا قام درسید و یک اشون آگر بول یک اشون تکتلو سراجم رم به مالد تلک ترانسفورمر مگنت اولیم تون دست کمتم تلک ترانسفورمر و دک کبابیم تون دست کمتم تزیاب حالاگن و دگو بیه ناولیا دروغ بر میهدون یه پاور سراسر تون دچار رسوم که هراس که چفرایلون یه مساریت رت گت من به مالت آهنم بچ ارلمان دینو روی کبابی مهابر سبندت فرده بث نیت گل زوم. به کل لولالو یه الکتریک اگل گلو سر رات نوش چنا و کیلوچ ت یک ای بث رگاگامی اگر ربو بیهونم آمد او وسدو که مالت و چی لیسارون دال چالوم نواریو چگل زوال. یتو پی الکتریک هایل نه یتو پی الکتریک اگل گلو تمی بالو تا قامات گودیم به تملکت ت یک اسیت یکو گودایون آن داشو و دلیلانیو یال لکو سراون در سر روم نیتنه گروم یتو پی الکتریک اگل گلو تا کالات سیت یکو آل سرایلو مبرات هایل وینم یتو پی الکتریک هایل نوشیم میل ملاشی میساتوسیون یتو پی الکتریک هایل بتراش سیت یکو دگمو اگل گلو تو سلالچ ارسانو به مالت یه تگف آفو گودایون ارگ فارگوت تا اوتالیلالو یه هارا کبابی نواریوچ ارلوای سرار لمانم سلام می برکات گفته که مسون یه هارو هاران یه دریروک آن نه یه چفران حزب اندلی لازیگا کلند دیتایشیلو نواریوشو به مرد ریچون اسمت هال. یه ارتباط دروش که اکسوم ناشره که تمشلک آمود اتاقشو تزجبم لولا تامت بزلک اوی فدرال منگست نه یه تهنگ تورنت که منگست گونه تسلفوین بروت یه ارتباط دروش اکسوم ناشره که تمشلک آو توالیالو رویترس یه زینا و کلنم. یزین او کلو یارد ایت سرعتنیه هنو این مانیو چند تاکسون دزگبم یه گری تو تدریچه به برکات اشکار کاریوش تچنو یه تو بیان ایرثرایدم برگر بیاکت مودو هنر چوش را رو اگنتوال رویترز که این مانیو چو مکاکل اندیم و تدریچو دهنا هنو به مالت جاچون شاورو بلبونه بر به مالت مجلس اون اصفرال ایرثرو تدریچه تگرای کلیل کت موچ کهنوت کاکسوم ناکشرالک او توالی ملوزینت سمو بطلانت نولت ی افریکا بر تدرا داروچن نا یه برکات تام راباویان هاگر از دیپلوماتوی چین جمرو یه سلام هیدتو اندکالی هنون یه کتتل ناگود ترسرات سبسبا به مکلکت همکت که هیده بوحالانو بطمساسایم تلانت تا اساسایگن یه فیدرال پولیس یه فیدرال تقواماتن لمکوتاتر مکلمگ باتو مزگبو مایزنگم به مصر اول لگانگر گوتن کتمام به هگت الاسر کوالوس رنیوش مکاکل برکاتو چو ترشانو تبالم یورومیا کل لیو هایلوچ در حیرات کن هولت شاسرام مستعمت مهرت به مصر اول لگازون انگر گوتی کتمانو آریوچ لای کفتوت بنا برود کات حزب راسون دیکلا کل است باب راچوال به میل تدر درو کت اسرود مکاکل گوت راچو به ولیل تاو گو برکات تاسر نیوچ کت اسرود بهت پولیس تابیان دیو تو تدرگو مر رشان اچون سماچون متکسیال فلگو با کبابیو هگل ماسک بریت سماروی زد تا کالات نگرونسیل آمارا دمت زگبال یورومیا کلیل زد تا هیلوش هدر حیرات که مال داس رول سات جمرو به مصر اول لگانگر کتیه که تمام نب اگر آواش قبلیش مینورو یا آماراتو لاجوش لای بکفه تو تکس که های بلای سوچت گرلوال برکاتوش دکمو مکسال چو مزج بیت تا وصل هدر حیرات که نامشاشون یه اگر مکلا که اسرای تو دک کبابی تا سمارتو یه تکفه تو اون تکس مارگاگاتی شال بیهونم نگر کن وده زد تا کالاتو لای تکوس آچوال بمیل یا آماراتو لاجوهنو یه که تمام آنواریوش لای یه سر زمچام جمرونو بساتوی تملا کتوم
የክልሉ ጸጥታ ኃይሎች ከመከላከያ ሰራዊት ጋር በመቀናጀት በአንገርጉቴ ከተማና በአጎራባች ቀበሌዎች ላይ ቤት ለቤት እየዞሩ የሚያገኙአቸውን ወጣቶችና ጎልማሶችን እናንተ ህዝቡን ራስን ተከላከለ ያላችሁ ስታደራጁ ነበር በሚል ሰባ የሚደርሱ የአማራ ተወላጆችን እንዳሰሩ የአማራ ድምጽ ሚዲያ ከታሳሪ ቤተሰቦች ሰማሁኝ ሲል መዘገቡ አይዘነጋም። ህዝቡ ራሱን እንዲከላከል ስትቀሰቀሱና ስታደራጁ ነበር በሚል ተጠርጥረው በከተማዋ በሚገኝ ፖሊስ ጣቢያ ከታሰሩት ሰባ የሚደርሱ የአማራ ተወላጆች መካከል ቁጥራቸው በውል ያልታወቁ እስረኞች በልዩ ኃይሉ ተመርጠው ከፖሊስ ጣቢያ እንዲወጡ ከተደረገ በኋላ ተረሽነዋል ያሉት የዘገባው ምንጮች፣ በአካባቢው ጸጥታ ለማስከበር የተሰማሩ የመከላከያ ሰራዊት አባላትም ይህንኑ አረጋግጠዋል ተብሏል። እንዴት በህግ ጥላ ስር የዋሉ ሰዎች ይረሸናሉ በሚል ከመከላከያ ሰራዊት አባላቱ ጥያቄ ያነሱ መኖራቸውን ምንጮች ጠቁመዋል የተባለ ሲሆን፣ ነገር ግን በአስቸኳይ ትጥቅ እንዲፈቱ ተደርገው በኋላ ላይም ታፍነው የደረሱበት እንዳልታወቀ ዘገባው ያትታል። በተጨማሪም በአንገርጉቴ ከተማና በአጎራባሽ ቀበሌዎች የሚገኙ ህዝብን ያነቃሉ፣ ያደራጃሉ በሚል የሚጠረጠሩ የአማራ ተወላጆችን በቁጥጥር ስር በመዋል ልዩ ኃይሉ ታስረክባላችሁ፣ ከዚህ ውጪ ምንም አይነት ጥያቄ ማንሳት አትችሉም በሚል ከበላይ አካል ትእዛዝ እንደተሰጣቸውም ስማቸው ያልተገለጸ ሌላኛው የመከላከያ ሰራዊት አባል ገልጸዋል ተብሏል። ከመከላከያ ሰራዊት አባላት ውስጥ ለኦነግ ሸኔ በሚሰሩ አዛዦችና በዞኑ የጸጥታ አመራሮች አማካኝነት የተጣለብንን ሀገራዊ ግዴታ በትክክል እንዳንወጣ ታግደናል ሲሉም የሰራዊት አባላቱ ተናግረዋል ተብሏል። የፌዴራሉ መንግስት ይህንን ጉዳይ በጥልቀት ገምግሞ የእርምት እርምጃ እንዲወስድም ጥሪ ማስተላለፋቸውን ነው ዘገባው የሚገልጸውም።